ውድ ተመልካቾቻችን ዛሬ የምናቀርብላችሁ ከአንድ ስልክ ወደ ሌላ ስልክ ኮንታክቶችን፣ ሜሴጆችን፣ እንዲሁም አፕሊኬሽኖችን እና የተለያዩ መረጃዎችን ከአንድ ስልክ ወደ ሌላ ስልክ እንዴት ማስተላለፍ እንደምንችል እናያለን። ስለዚህ ይህን ስራ ለመስራት የሚያስፈልጋችሁ አፕሊኬሽን ዜንደር ወይም ደግሞ ኤግዜንደር የሚባለው የስልክ አፕሊኬሽን ያስፈልጋችኋል። ስለዚህ ኤግዜንደርን በመክፈት መጀመሪያ በግራ በኩል ስላይድ በማድረግ እኔ ባረኩት መልኩ ማለት ነው ፎን ሬፕሊኬት ሶስተኛ ላይ ያለውን መምረጥ ይኖርብናል ማለት ነው። ስለዚህ ፎን ሬፕሊኬትን ስንመርጥ ይሄ ስልክ አዲስ ነው ወይስ የበፊት ነው፣ ወይም ደግሞ ከዚህ ስልክ ወደ ሌላ ነው ወይስ ከሌላ ስልክ ወደዚህ ነው የሚል ምርጫ አስመርጠናል። ስለዚህ ከዚህ ስልክ ወደ ሌላ ስልክ መሆን ማስተላለፍ ከፈለግን ኦልድ የሚለውን ምርጫ መምረጥ ይኖርብናል ማለት ነው። ስለዚህ እዛኛው ሁለተኛው ስልክ ላይ የምንመጣና ቅድም እንደመረጥ ነው ይሄ ስልክ በፊት ነው ወይስ የድሮ ነው የሚለውን ስልኩ ማወቅ ስላለበት ከዚህ ስልክ ወደ ሌላ ስልክ ማስተላለፍ የምንፈልግ ከሆነ ኦልድ፣ ከሌላ ስልክ ወደዚህ ስልክ ደግሞ ማስተላለፍ ከፈለግን ደግሞ ኒው የሚለውን ምርጫ መምረጥ ይኖርብናል ማለት ነው። ይሄ አዲሱ ስልክ ስለሆነ ኒው የሚለውን እንመርጣለን። ከዛም በመቀጠል ኢምፖርት ዳታ ብሎ ሲመጣለን የመጀመሪያው ስልክ አንድሮይድ ነው ወይስ አይፎን ነው ብሎ ያስመርጥናል። ስለዚህ አንድሮይድ ከሆነ አንድሮይድ ብለን እንመርጣለን። ሁለተኛውን ስልክ በማንሳት ሁለተኛው ስልክ ፈልጎ ሲያገኝልን ክሊክ እናደርገዋለን። በመቀጠል መቀበል የምንፈልገውን ነገር ከሁለተኛው ስልክ ወይም ደግሞ አዲሱ ስልክ ከአዲሱ ስልክ ላይ ኢምፖርት ማድረግ እንችላለን ማለት ነው።